ሰላም እንዴት ናችሁ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ልገኛለሁ። ዛሬ ያስኩላችሁ ላስት ዊክ የሆነ ቪዲዮ ቲክቶክ ላይ ፖስት አድርጌ ነበር እና አብዛኞቻችሁ እንዴት ነው ኤዲት አደረግከው፣ በምንድን ነው የሰራው ምናምን እያላችሁ ብዙ ጥያቄ ጠይቃችሁ ነበር። ያንን ለመመለስ ነው። መጀመሪያ የቪዲዮ ሀሳብ የመጣው ጓደኛዬ አዲስ አበባ የሚኖር ጓደኛዬ ፎቶ ላከልኝ። የአዲስ አበባ ቢልዲንጎች ስብስባቸው። ከዛ የእነሱን ፎቶዎች ተጠቅሜ ይሄንን አኒሜሽን መስራት ችያለሁ። ዛሬ ማሳያችሁ ይሄንን ፎቶ እንዴት ወደዚህ አኒሜሽን እንደምንቀይረው ነው። አብራችሁን ተከታተሉ። መጨረሻ ላይ ደግሞ አንድ ቦነስ ቲፕ እሰጣችኋለሁ እንዴት ማሳመር እንደሚቻል። ወደ ቪዲዮ እንሂድ። ኦኬ፣ የመጀመሪያው ስቴፕ ላይትሮም ላይ የስልኬ ላይትሮም ላይ ፎቶን ፕሪሴት የሰራሁት ነበር። ስለዚህ እሱ መጀመሪያ ጨመርኩ። ፕሪሴቱን ካስተካከልኩ በኋላ ኤክስፖርት አድርጌ ወደ ፎቶሾፕ ወሰድኩት። ስቴፕ 2 ኢዝ ፎቶሾፕ። ስቴፕ 2 ላይ ፎቶሾፕ ላይ መጀመሪያ የምናደርገው ኩዊክ ሴሌክሽን ቱል የሚባል አለ። እሱን ተጠቅመን እያንዳንዱን ቢልዲንግ ከታውት እናደርጋለን። የሚያስፈልጉትን ማያስፈልጉትን። ለምሳሌ ሰብጀክቱ አንድ ቢልዲንግ ብቻ ከሆነ አንዱን ቢልዲንግ ብቻ እንወስዳለን። ለዚህ ፒክቸር ብዙ ሲሆኑ ለሁሉም ከታውት አድርጌ አስቀምጥኳቸው ማለት ነው። ኢሜጁን ካት ስታደረጉት ጀርባው ባክግራውንዱ አብሮ ከት ስለሚሆን እሱን ለማስተካከል ደግሞ ጀነሬቲቭ ፊል የፎቶሾፕ ኤአይ ፊቸርን በመጠቀም እሱን ባክግራውንዱ መሙላት እንችላለን ማለት ነው። ባክግራውንዱን አስተካከልን፣ ኢሜጆችን ቆራረጥን። ስለዚህ ወደ ስቴፕ 3 እንሄዳለን ማለት ነው። ስቴፕ 3 አፍተር ኢፌክት ውስጥ እናስገባዋለን የቆራረጥናቸውን ኢሜጆች። የቆራረጣቸውን ኢሜጆች አፍተር ኢፌክት ውስጥ ካስገባን በኋላ እያንዳንዱን በኪ ፍሬም አኒሜት እናደርጋቸዋለን ማለት ነው። ኪ ፍሬም ስናደርግ ፖዚሽኑን እና ሮቴሽኑን፣ ስኬሉን እሱን የመጀመሪያ ኪ ፍሬም እና የመጨረሻዎቹን በማስቀመጥ አኒሜት ማድረግ እንችላለን። አኒሜሽኑ ሞር ስሙዝ የሚሆንልን ደግሞ ኪ ፍሬሞቹን ሴሌክት አድርገን ኢዝ አውት እናስገባበታለን። ስለዚህ አኒሜሽኑ ፖዚሽኑ፣ ስኬሉ እና ሮቴሽኑ ሲቀያየር ስሙዝ የሆነ አኒሜሽን ይኖረናል ማለት ነው። ስቴፕ 3 በዚህ ይጠናቀቃል ማለት ነው። መጨረሻው ስቴፕ ደግሞ ቦነሱ እንዴት አድርገን ክላውድን እናንቀሳቅሰዋለን ነው። ክላውድን ደግሞ በባክግራውንድ ላይ የምናንቀሳቀሰው ዩቲዩብ ላይ ግሪን ስክሪን የክላውድ ቪዲዮዎች አሉ። ብዙዎቹ ከነሱ አንዱ መረጡና ዳውንሎድ አድርጉ። ከዛ ዳውንሎድ ካደረጋችሁ በኋላ የክላውድ ግሪን ስክሪን አፍተር ኢፌክት ውስጥ እናስገባና ግሪን ስክሪን ሪሞቭ እናደርጋለን። ግሪን ስክሪን እንዴት ሪሞቭ እንደሚደረግ ከዚህ በፊት የሰራሁት ቪዲዮ አለ። ስለዚህ ሂዳችሁ እሱን ቪዲዮ እዩ። እስካሁንም እየተከታተላችሁኝ ከሆነ የቪዲዮ ተመችቷችኋል ማለት ነው። ስለዚህ ሰብስክራይብ ማድረግም እንዳትረሱ። ክላውድን እንደዚህ አድርገን ሙቭ እናደርገዋለን። ዛሬ ይዤላችሁ የመጣሁት ይሄን ነበር። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እንገናኝ። ይመቻችሁ። Am I dreaming? No, I'm living in my dream.